ዛሬ በተሰጠችኝ 40 45 ደቂቃ ላውራ መፈልገው ራስን መምራት ወይም ሰልፍ ሊደርሺፕ እንደለው ሶ ዛሬ ይጀላችሁን የመጣሁትን ሐሳብ ከአራት ወይም አምስት መጽሐፎች የተውጣጡ ነው ከጆን ማክስዌል ሊደርሺፕ ሲክሬት ከሚለው መጽሐፍ ከሮቢን ሻርማን ዘ 5 ኤም ክለብ ሚለው መጽሐፍ መጽሐፎች ማንበብ የምትፈልጉ ሰዎች እነዚህ መጽሐፎች ብታነቧቸው የህይወታችሁ ምንድነው በቃ ለስኬት ለምታስቡት የወደፊት ጉዟችሁ እንደ በቃ የስኬት ባይብላችሁ ብታደርጓቸው በጣም የሚጠቅሙ መጽሐፎች ናቸው ማንን አልኩኝ ሮቢን ሻርማን ዘ 5 ኤም ክለብ እንደዚሁም ሮቢን ሻርማን ቅርብ ጊዜ የጻፈው ደግሞ ዘ ኤቭሪዴ ሂሮ ማኒፌስቶ የሚለው መጽሐፍ ከዛ የብሬን ትሬሲ eat that frog a meal በተለይ ስለ ፕሮካስትሬሽን ምናነሳውን እንደዚሁም ደግሞ የዶን ሚግልን the four arguments in memilut nezi arat hasab nezi arat mezahafoch lay temerkuje no manasawun hasab manasaw so self leadership lemin merretk kalachuñ behiwot tilqu mashenef behiwotachin tilqu sikket irasachinen mashenef no irasun mashenef yalchale sew irasun megzat yalchale sew irasun memrat yalchale sew lelochin limera lelochin ligeza ሌሎችን እንዲያርጉ እንዲያታድርጉ ብሎ ሊያዝ አይችልም ሁሉ ነገር መጀመሪያ ያለበት ከራስ ነው ተመልከቱ እንቁላል ከውስጥ ሲሰበር ህይወት ይሰጣል ከውጭ ሲሰበር ግን ላንድ ቆርስ ነው የሚሆነው እኛ የሚያስፈልገን ከውስጣችን መሰበር ነው ብዙዎቻችን በእነዚህ አሎሎ አይኖቻችን ወደ ውጭ ያያየን ነገሮችን ውጭ ላይ ነው የምንፈልገው ውጭ የምንፈልገውን ነገር ማግኘት አንችልም የጠፋብን ነገር ፈልገን ማግኘት ካለብን መለስ ማለት ያለብን ወደ ውስጥ ወደ ራሳችን ወደ ማንነታችን ወደ ስሪታችን መመለስ ያስፈልጋል ወደ ውስጥ ወደ ማንነታችን ወደ ስሪታችን ተመልሰን ራሳችንን እንደገና አይተን መዝነን ፈትሽን ልንምናስተካክለውን ነገር ከውስጥ ሰርተን ነው መምጣት ያለብን ብዙዎቻችን የቤተሰብ መሪዎች መሆን እንፈልጋለን ወይ የቤተሰቦች መሪዎች ነን በየተሰማራንበት የሥራ መስክ የድርጅቶች መሪዎች ነን የራሳችን ቢዝነሶች መሪዎች ነን ወዘተረፈ ነገር ግን ቤተሰብ ከመምራታችን በፊት ቢዝነስ ከመምራታችን በፊት ሌሎችን ከመምራታችን በፊት መጀመሪያ ቁጥራን ሃል እንመራው የሚገባው እኛን ራሳችንን ነው እኔ ራሴን ሳልመራ እኔ ራሴን ሳልገዛ እኔ ለራሴ መርህ ሳልገዛ ለሌሎች እንዲያርጉ እንዲያታድርጉ ብንል artificial ነው የሚሆነው ጂም ነው የሚሆነው ኦርጋኒክ እንዲሆን የምትፈልጉ ከሆነ ከውስጥ ከራስ መጀመራለበት ሊደርሺፕ ዊዝን ነው መጀመራለበት ራሱን የመራሰው ራሱን ያበቃሰው ራሱ ሆኖ የተገኘሰው ነው ሌሎችን መምራት የሚችለው ሌሎችን ማገዝም ይችላል ብዙዎቻችን ለሌሎች ለመدرس እናስባለን እኔኮ ቢሳካልኝ እኔኮ ቢሆንልኝ ንከሌን ንሰፈር ያሉትን ልጆች ጎረቤቶችን ቤተሰቦችን እህት ወንድሞችን አግዛቸው ነበር መጀመሪያ ራስን መጽናት ያስፈልጋል በራሱ በሁለት እግሩ መቆም ያልቻለ ሰው ጸንቶ መቆም ያልቻለ ሰው ሁለት እግሩ በትክክል በተገቢው መንገድ ያልቆመ ሰው እንዴት የወደቀን ሰው ማንሳት ይችላል እንዴ የወደቁትን ለማንሳት ለሌሎች ለመትረፍ ለሌሎች ለመርዳት ሌሎች ጋር ለመدرس መጀመሪያ ራስን ማቆም ራስን ማንጻት ያስፈልጋል ለዛ ደግሞ ወሳኙ ነገር ራስን መምራት ነው የዚ የማንነቴ የዚ የኔ የተባለው ማንነቴ እኔ ማንኝ የሚለውን በኋላ ላይ እናያዋለን መሪው እኔ ነኝ አሁን ችግር ሆኖብን እኮ አንድ መጽሐፍ ዳንኤል ኤች ፒንክ ቢባል ድራይቭ ሚል መጽሐፍ ሳነብ መጽሐፉ ላይ ምን ይላል መሪዎቻችንን ማን ነው የሚይዘው ተመልከቱ መኪና ስናሽከረክር አሁን ለምሳሌ መኪና ያላችሁ ሰዎች መኪና ስታሽከረክሩ የመኪናው ሹፌሩ የሆነው ሰው የመኪናውን አቅጣጫ የሚወስነው እሱ ነው አይደለም ወደ ቀኝ ከፈለገ ወደ ቀኝ ያዞራል ወደ ግራ ከፈለገ ወደ ግራ ያዞራል ነገር ግን የራይድ ሹፌር ከሆነስ እሱ ነው እንዴ መሪው ሹፌር ነው መሪ ነው ግን አይደለም ከኋላ የተቀመጠው ከፋዩ ነው አይደለም ወደ ቀኝ ታጠፍ ወደ ግራ ታጠፍ ይያለም ይመራው ሌላ ነው አሁን አብዛኞቻችን የራይድ ሹፌሮች ሆነናል ያው የራይድ ስል ራይድ ብቻ አይደለም የፈረስም ወሰዱ ሌሎችንም አሁን በስም ይጣላሉና የዛይ ራይድንም ወሰዱ እኛንን ልንመራ የሚገባው ሌሎች ሲጎስሙን ስሜቶቻችን
የሌሎች አስተያየቶች ተገቢ ያልሆኑ የሌሎች ሪሌሽንሺፕ ወቅት የሚነሱ ውጣውረዶች ምናምን አይደለም ህይወታችንን ሊመራው የሚገባው ሰልፍ ሊደርሺፕ ብለን ስናነሳ የምናነሳው ይሄንን ነው ልመራ የሚገባው ህይወቴን እኔ ነኝ ያለሁበትን አውቄ የሚሄድበትን ተገንዝቤና ተረድቼ እንዴት መሄድ እንዳለብኝ መንገዴን ላስተካክልም ይገባው አንድ እኔ ራሴ እንጂ ሌላ ሰው ሊሆን አይገባም ያንን ማድረግ ስጀምር ደግሞ ጀግና ሆናለሁ ተመልከቱ ለኔ ጀግና የምለው ፍርሃቱን በራስ መተማመን የቀየረ ኋላ ቀርነቱን በጥረቱ ያሻሻለ ስንፍናውን ሰበበኝነቱን በውሳኔው የሻረ ከትላንቱ መማር የቻለ ከስህተቱ መማር የቻለ ሰው ከስህተቱ ከትላንቱ መማር ያልቻለ ሰው ይሄንን የምናወራውን የሰልፍ ሊደርሺፕ ጉዞ ሊጓዝ አይችልም ይሄንን የሰልፍ ሊደርሺፕ ጉዞ ለመጓዝ መጀመሪያ ያለሁበትን ነባራዊ ሁኔታ ትላንት ከትላንትናዬ ገፍቶ የታድርሶኛል የት ነው ያለሁት ምኞቴን አይደለም ትክክለኛ ነባራዊ ሁኔታዬን ማወቅ ያስፈልገኛል ምንድነው ያለኝ ምንድነው ያጣሁት ምንድነው የጎደለኝ ምንድነው መፈልገው የሚለውን ነገር ራስ አንዳንድ ሰው እኔ በተለያየ የሥራ አጋጣሚዎች ያው የቢዝነስ አድቫይዘር ነኝና በተለያየ የሥራ አጋጣሚዎች ስራ የሚቀጠሩ ሰዎች ኢንተርቪው ሲደረጉ የማየት እድል አጋጥሞኛል እና ብዙ ሰዎች ጠንካራ ጎንህ ምንድነው ሲባል ሌላ ሰው ነው የሚፈልገው የሚነግረው ደካማ ጎንህ ሲባል ግን ይዘረዝራል ጠንካራ ጎናችንንም ደካማ ጎናችንንም ልናውቀው የሚገባው እኛ ነን ራሳችንን ልንመለከት ራሳችንን ልንመረምር ራሳችንን ልንፈትሽ ቆም ብለን ያለንበትን ነባራዊ ሁኔታ ልንገነዘብ የሚገባን ከዛ መነሻችንን አውቀን መድረሻችንን ተገንዝበን መንገዳችንን እንድንሰራ ነው ምን ይባላል መሰላችሁ the road to success is under construction ይላል ወደ ስኬት የሚወስደው ጎዳና ሁሌም በግንባታ ላይ ነው ይህንንም የመንገድ ግንባታ ደግሞ የምንገነባው እኛው ራሳችን ነን አባጣ ጎርባጣውን ያስተካከልን በወንዞቹ ላይ በሸለቆቹ ላይ ድልድዮቻችንን እየገነባን ተራራውን እየናድን ሜዳውን እየሰነጠቅን መንገዱን የምናቀናው እኛው ራሳችን ነን ይሄ መንገድ አስፋልት አይደለም እኔና አቶ ጸጋ ምንኖርበት አካባቢ ሰሞኑን እየቆፋፈሩት ነው መውጫ መግቢያችንን አበለሻሽተውብናል ከዛም ይብሳል ውጣ መውጫ መውረጃችን ከባድ ነው ለዛ ደግሞ መጀመሪያ ተዘጋጅቶ መጠበቅ ያስፈልጋል ሰልፍ ሊደርሺፕ የሚለውን ሐሳብ ስናስብ ለነገ ለሚሄድበት ለማስበው ለደርስበታለው አከናውነዋለው ፈጽመዋለው የኔ ሆኖ አደርጓለው የኔ አደርጓለው ብዬ ለማስበው የህይወቴ ከፍታ ምን ያህል ራሴን አዘጋጅቻለሁ ብዙ ጊዜ ብዙ ሰዎች ምኞቶች አሏቸው ትልሞች አሏቸው ሐሳቦች አሏቸው ግን ለዛ ተዘጋጅተው አይጠብቁም አሁን እኔ እናንተን አላሳፍርም ብዙ ሰዎች ሎተሪ እንዲደርሳቸው ይፈልጋሉ አሁን እናንተን በጠይቃችሁም እንደዛው ትሉኛላችሁ ግን ስንቶቻችሁ ሎተሪ ቆርጣችኋል ሎተሪ ያልቆረጠ ሰው ሎተሪ እንዲደርሰው ይመኛል ስኬታማ ለመሆን ለስኬታማነት ራስን ማዘጋጀት ያስፈልጋል ሰልፍ ሊደርሺፕ የምንለው ራስን መምራት የምንለው የሚመጣው ለምናስበው የህይወት ከፍታ ለምናስበው ስኬታማነትና ውጣታማነት ራሴን አዘጋጅቻለሁ ወይ ራሴን ሳላዘጋጅ መንገዴን መጀመር ስለማይገባኝ ማለት ነው ስለዚህ ቀድም እንዳልኳችሁ ወደ ውጭ አይደለም ሰልፍ ሊደርሺፕን ወይም ደግሞ ራስን መምራት የምንፈልገው ወደ ውስጥ መመልከት ያስፈልገናል በነዚህ አይሎሎ አይኖቻችን ወደ ውጭ አይተን ከአቃቂር ከመውጣት በላይ ወደ ውስጥ ወደ ራሳችን ተመልክተን በአይነ ልቦናችን ውስጣችንን መመፈተሽ መቃኘት በደንብ መገንዘብ በአይነ ህሊናችንም እውነታችንን መረዳት ያስፈልገናል አንዳንድ ጊዜ አብዛኞቻችን ለሌሎች ሰዎች ላለመዋሸት ሌሎችን ሰዎች ላለማታለል ሌሎችን ሰዎች ላለመሸወድ እንጠነቀቃለን ራሳችንን ግን ድብናርገን እንዋሸዋለን ድብናርገን እናታለዋለን ድብናርገን እንሸውደዋለን አሁን ሰልፍ ሊደርሺፕ ብለን ስናወራ የምናስተካክለው ዋንኛው ቁጥር አንድ ምናየው ነገር እንግዲህ ራስን መፈተሽ ነው ስለዚህ ሶስት ነገሮችን እናያለን የመጀመሪያው ያለሁበትን ነባራዊ ሁኔታ ተገንዝቤዋለሁ ወይ
የት ላይ ነው ያለሁት? በተለያዩ ዘርፎች ልታዩት ትችላላችሁ። አሁን ላይ ምንድነው ያለኝ? ሪሶርሴ ምንድነው? ሊሚቴሽኔ ምንድነው? ምን አለኝ? ምን ጎሎኛል? ማወቅ ያስፈልጋል። ሆስፒታል አያድርስባችሁና ሆስፒታል አሟችሁ ብትሄዱ የመጀመሪያ የሚደረገው ነገር ምንድነው? መድኃኒት ማዘዝ ነው እንዴ? ምርመራ ነው የሚደረገው አይደል? ኤፍራታ እናታግዘኛለች። ምርመራ ማድረግ ያስፈልጋል። ራሳችንን ሳንመረምር ዝም ዘው ብለን ስለተነቃቃን ደስ ስላልን በቃ ከዚህ በኋላ ያሰብኩትን ነገር ለመፈጸም በቃ አሁን ዝግጁ ነኝ ብዬ ስላሰብኩኝ ዝም ብዬ ዘው ብዬ መግባት አያስፈልገኝም። ያለውን ነባራዊ ሁኔታ መረዳት ያስፈልጋል። ስካን ማድረግ ያስፈልጋል። ሰልፍ ስካን ማድረግ ያስፈልጋል። ራስን ስካን ማድረግ ያስፈልጋል። ግለ ግምገማ ማድረግ ያስፈልጋል። ራስን መለስ ብሎ መቃኘት ያስፈልጋል። በደንብ ራስን መገንዘብ ያስፈልጋል። ራስን በመመርመር በመፈተሽ ውስጥ ያሉብንን ጉድለቶች፣ ያሉብንን ስንፍናዎች፣ ያሉብንን ቸልተኝነቶች፣ ያሉብንን ስህተቶች በደም ቁልጭ አርገን እናገኛቸዋለን። ሶ እነሱን ለማስተካከል ነው የምንሄደው። እነሱን በማስተካከል ውስጥ ስለሆነ እኛ ከውስጥ መሰበር ምን ጀምረው ከውስጥ መሰበር ስንችል ነው ስትንፋስ መቀጠል ምን ይችላል። ቀደም ሲነገር እንደነበረው ከሰማችሁ ባዶ ያ ጆንያ ከስር ተቀዶ የሚያፈሰው እኮ ከውጭ ስለተሰበረ ነው። ከውስጥ ቢጣፍ ግን ምንም ነገር አይፈጠርም። ስለዚህ የመጀመሪያው የምናደርገው እኔ ማን ነኝ የሚለውን ነገር በደንብ በደንብ ራስን ማየት ያስፈልጋል። ሁለተኛ የምናየው የት ነው መሄድ የምፈልገው? የት ነው መድረስ የምፈልገው? ምንድነው ማከናወን የምፈልገው? ተመልከቱ፣ ብዙ ሰው ዓለምን ለመቀየር ያስባል። ብዙ ሰው ቤተሰቡን ለመቀየር ያስባል። ብዙ ሰው አካባቢውን ሀገሩን ለመቀየር ያስባል። ራሱን ለመቀየር ግን ዝግጁ አይደለም። ዓለምን ለመቀየር ከማሰባችን በፊት መጀመሪያ ቁጥር አንድ ሀ ልንቀይረው የሚገባው እኛን ነው። እኛ ራሳችንን ሳንቀይር፣ እኛ ራሳችንን ሳናስተካክል ውጭ የምንፈልገውን ለውጥ፣ ውጭ የምንፈልገውን መቀየር፣ ውጭ የምንፈልገውን ለውጥ ልናየው ልናመጣው አንችልም። ስለዚህ እንደኔ አረዳድ በኔ እንግዲህ በዚች በውስን አመት 82 አልሆነኝም። እግዚአብሔር እድሜና ጤና ይስጠኝና 82 ብሆን ደስ ይለኛል። በዚች ባጭሯ እድሜ እንደተረዳሁት ለኔ ስኬት ማለት ማሸነፍ ሳይሆን መሻሻል። አብዛኞቻችን ስኬታማነትን ከሌሎች ጋር ተወዳድረን ሌሎችን መብለጥ አድርገን የምናየው ነገር ትክክል ነው ተገቢም ነው ብዬ አላስብም። ስኬታማነት መሻሻል ነው። ከትላንት የተሻለ ማንነትን ዛሬ መገንባት፣ ከዛሬም የተሻለ ምንነትን ወደ ነገ ለመገንባት የሚደረግ ጥረት፣ የሚደረግ የህይወት ጉዞ። ይሄ የህይወት ጉዞ ግን እልህ አስጨራሽ ሆነ። በጉዞ ውስጥ ደግሞ የጉዞ የስኬት መንገዱን ኮንስትራክሽኑን እኛው ራሳችን እየገነባ ነው። ይሄ ፈረንጆቹ with my bare hands የሚሉት አለ አይደለም? እየደማን እየወደቅን እየተነሳን እየተጋጋጠን ግን ከውድቀታችን እየተማርን ከስተቶቻችን እየተማርን ስተቶቻችንን ሳንደግም ስተቶቻችን እየሰሩን የምንሄድበት መንገድ ነው። መሻሻል የሚፈልግ ሰው ደግሞ ምንድነው ማሻሽለውን ማወቅ አለበት። ተሻሽሎስ ማየት የምፈልገው ነገር ምንድነው የሚለውን ነገር መገንዘብ ያስፈልጋል። ያንዳንዳችን ባዶ ጆንያዎች ነን። ነገር ግን ይሄ ባዶ ጆንያችን ምንድነው የሞላው የሚለውን ነው መጠየቅ ያለብን። ባዶ ጆንያችን ውስጥ ምንድነው ያለው? አንዳንዶቻችን ባዶ ጆንያዎቻችንን የሞላ ነው በፍርሃት ነው። አንዳንዶቻችን ባዶ ጆንያዎቻችንን የሞላ ነው በትላንት ትዝታችን ነው። አንዳንዶቻችን ባዶ ጆንያዎቻችንን የሞላ ነው ገና ነገ በሚመጣ መጻኢ ተስፋ ነው። አንዳንዶቻችን ባዶ ጆንያዎቻችንን የሞላ ነው በቂም ነው። እንትናንማ ሰራለታለሁ ላግኘው ብቻ ቀኑን ነው መጠብቀው ያልን ነው። ባዶ ጆንያዎቻችን ደግሞ ሲሞሉ ባዶ ጆንያ ምንም ከሌለው አይቆምም ራሱን ይችላል አይደለም? እኛ ባዶ ጆንያዎች ነን ስንል ምን ሞላው ነገር ነው የሚያቆመን ማለት ነው። ክፋትን፣ ምቀኝነትን፣ ሸርን፣ ተንኮልን ከሞላ ነው እሱ ነው የሚቆመው። እሱ ነው ምን ሆነው ባንፈልገውም እሱ ነው የሚታየው። ግልጥ ብሎ ፍትው ብሎ የሚወጣው እሱ ነው። ደግነትን፣ ቸርነትን፣ መልካምነትን
ተስፋን መትረፍረፍን ማከናወንን መፈጸምን መማርን መሻሻልን ከመላ ነው ደግሞ እሱ ራሱ ነው የሚመጣው። ሶ ሰልፍ ሊደርሺፕ ስንል ባዶ ጆንያችንን መለስ ብለን መመርመር መለስ ብለን መቃኘት መለስ ብለን መገንዘብ እዛ ባዶ ጆንያ ውስጥ ጠቃሚውን ማስቀረት የማይረባውን አውጥቶ መጣል የሚስተካከለውን መቀየር ይሄ ደግሞ የሚደረገው ወደ ውስጥ በመመልከት ወደ ራስ በመሄድ እንደውም ምን ይባላል ከዚህ ቀደም ያሬዶ ጋር በሌላ አንድ ፕላትፎርም ስናወራው ነበር በህይወት በጣም ረጅሙ የማያልቀው መንገድ ወደ ራስ የሚደረግ ጉዞ ነው። ይሄ ወደ ራስ የሚደረግ ጉዞ መቼም ማያልቅም። ለምን? ሁሌ የሚሰራ ስለሆነ። ቅድም the road to success is under construction ያልኳችሁ ወደ ራሳችን የምንጓዘው ጉዞ ነው። ወደ ራሳችን፣ ወደ ማንነታችን፣ ወደ መክሊታችን፣ ወደ ህይወት ፐርፐዛችን፣ ወደ መጣንበት፣ ወደ ተፈጠርንበት የህይወት ፐርፐዝ የምናደርገው ጉዞ ነው። በዚህ ጉዞ ውስጥ ደግሞ ሁሌ ከትላንትናው የተሻለ ከቅድሙ የተሻለ ማንነትን እየገነባን መምጣትን መልመድ ያስፈልገናል። ስለዚህ ወደ ራሳችን የምናደርጋቸው ጉዞዎች ምን አይነት ናቸው? ሶ በአለም ላይ ጠንካራ የምትሏቸውን መሪዎች እስኪ ታሪካቸውን መለስ ብላችሁ ተመልከቱ። የስትራቴጂ ሊቁን ማህተመ ጋንዲን፣ የይቅርታ አባቱን ማንዲባን፣ የጽናት ተምሳሌቱን ማርቲን ሉተር ኪንግን፣ የደግነት ጥጓን ማዘር ትሬዛን፣ የጥቁሮች የነጻነት ተምሳሌቱን አጼ ምኒልክን ወይም ደግሞ ማንን እንውሰድ የሳይንስ ሊቁን አልበርት አንስታይን። ሁሉንም በትመለከቷቸው የሆኑትን ሆነው ራሳቸውን ቆመው ቸለው ነው ለሌሎች የተረፉት። እነሱ ሳይለወጡ እነሱ ሳይቀየሩ እነሱ ሳይሻሻሉ አይደለም ሌላዎችን ሰዎች እንደውም አንድ ታሪክ አለ በጣም ይገርመኝ። ቅርብ ጊዜ አንድ ሰው ሜንቶር የሚያደርገኝ አንድ ሰው ሲያወራኝ ነበር ታሪኩን። ማርቲን ሉተር ኪንግ ይሄ I have a dream የሚለውን ንግግር ባደረገበት ወቅት 250 ሺህ ሰው መጥቶ ነበር። በዛን ወቅት ኢንተርኔት የለም። ለዛውም ጥቁሮቹ እንደዚህ አይነት ምንድነው ሙቭመንት ያደርጋሉ ተብሎ ስለሚታሰብ የሬዲዮ ብሮድካስትም በጣም ይከለከል ነበር። ኢንተርኔት የለም። ብሮድካስት የተደረገበት ብሮድካስት ሚዲያ ምንም የለም። ግን he managed 250 ሺህ ሰዎች ፊት ቆሞ ለመናገር እንዴት አደረገው? ሰሞኑን ማጠናው እሱ ነው በቃ ይጃለኝ። አይገርማችሁም? 250 ሺህ ሰው ልብ መንካት። ለምን? ማርቲን ሉተር ኪንግ ላሰበው ይሆናል ብሎ ላቀደው ህልሙ መጀመሪያ እሱ ሆኖት ስለነበር ነው። እሱ ሆኖት ስለነበረ ከዛ በኋላ በርቶ ለመታየት ደምቆ ለመታየት በሌሎች ላይ ኢምፓክቱን ለማሳረፍ አልቸገረውም ነበር። ፀሐይ ለራሷ መጀመሪያ ብርሃን ሆና ነው ለኛ ብርሃን የምትሰጣን። ክብሪት መጀመሪያ እሷ ነዳ ነው ሌሎችንም ተቃጣጥለው። እኛ የክብሪቷንም ትንሽ የሐሳብም ትኑረን ኢምፓክትም ትኑረን የፀሐዩን ያህል ትልቅ ኢምፓክት ለማድረግ እናስብ። መጀመሪያ ግን በፀሐዩ ደረጃ ወይም በክብሪቷ ደረጃ እኛ ላይ መቃጣጠሉ ይመጣ። መጫር መጀመር ያለብን ከራሳችን ነው። እንዲያስ ካልሆነ ድረስ በፍጹም የምናስበው ለውጥ አይመጣም። ሶ ሰልፍ ሊደርሺፕ የምንለው ያንን ነው። ዓለምን ለመምራት ከመሐሰባችን በፊት የዓለም መሪዎች ለመሆን ከመሐሰባችን በፊት የቤተሰብ መሪዎች ለመሆን ከመሐሰባችን በፊት የቢዝነስ መሪዎች ለመሆን ከመሐሰባችን በፊት የድርጅት መሪዎች ለመሆን ከመሐሰባችን በፊት መጀመሪያ ቆም ብለን ልናየውና ልንገነዘበው የሚገባው ነገር ይሄ ነው። ራሴን እየመራሁ ነው ወይ? ቆም ብለን ልንጠይቀው የሚገባው ነገር ራሳችንን ልንፈትሽ ልንመረምር የሚገባው ነገር እኔን እየመራሁት ነው ወይ? እኔን እየመራሁት ካልሆነ እንዴትስ ተብሎ ሌሎችን እኔ ግራ ገብቶኝ ሌላ ሰው ግራ አጋብቼ እኔ ጨለማ ሆኖብኝ ሌላ ሰውንም ህይወት አጨልሜ ይሄ የውር ድንብር ህይወት ነው የሚሆነው። ሰላም እንዴት ናችሁ? ይህ የአላይቭ ፖድካስት ነው። ላለፉት 2 ወራት
በጣም በሚገርም ሁኔታ 12 ኤፒሶዶችን ቀርጸን ወደ እናንተ አድርሰናል። በዚህ በሁለት ወር ቆይታችን እናንተን የመሰረ ከ13000 በላይ ተከታይ አፍርተናል። በጣም ደስተኛ ነን። በዚህም ከዚህ በኋላም ለሚኖረን ጆርኒ አብራችሁኝ እንደሆናችሁ ሙሉ እምነት አለኝ። ይህ ፖድካስት የተለያዩ ስራ ፈጣሪዎችን በህይወታቸው የተለያዩ የስኬት ጫፍ ላይ የደረሱ ሰዎች እንዲሁም ደግሞ ተራ የሚባል ህይወት ነገር ግን ባስደናቂ መልኩ ያሸነፉ ሰዎችን እዚህ መድረክ ላይ ያቀርብን ያለፉበትን የህይወት መንገድ የህይወት ጎዳና ያስተምሩናል። አብራችሁን ስላላችሁ ፍቅራችሁ አብረውን ስላለ በጣም አርጌ ነው ማመሰግነው። ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ። እንዲሁም እዚህ እናቀርባቸው እንግዶች ብዙ ሰዎች ጋር እንዲደርስ ብዙ ሰዎች እንዲመለከቱት ብዙ ሰዎች እንዲማሩበት ሼር አድርጉት። ያላችሁን ኮሜንት አስተያየት በጠቅላላ ኮሜንት ሴክሽን ላይ አድርጉልኝ። ሲዝን 2 ላይ እንገናኝ። መልካም ጊዜ። ሶ ራስን መምራት ማለት አንደኛ መለስ ብሎ ራስን ማወቅ። ራስን ስናውቅ ደግሞ ጉድለቶቹን ክፍተቶቹን ችግሮቹን በደንብ እናውቃቸዋለን እንገነዘባቸዋለን። እነዛን ጉድለቶች ውድቀቶች ክፍተቶች መሙላት እንዴት ይችላልው? እነሱንስ ተጠቅሜ እንዴት ቀይራለሁ? ለምን መሰላችሁ ይሄንን ማነሳው? ራስን መምራት ይቻለ ሰው የቆመበትን የሚሄድበትን መሄጃውንም በደንብ ያሰናዳ ሰው በውጭ የሚፈጠር ምንም ነገር ይሁን ምንም አይገርመውም። እንደውም እንደ መልካምነት ነው የሚጠቀመው። ምን ይባላል? ተሸናፊ ሰዎች በህይወታቸው ምንም ነገር ሲያጋጥማቸው ውድቅ እንትን ነው ችግር ነው ምንም ነገር ያጋጥማቸው አጋጥማቸው አያውቁም። በአካባቢያቸው ሰዎች አይታችሁ አታውቁም? ደሞዝ ሲጨመርላቸውም የሚያማሩ ደሞዝም ሳይጨመርም የሚያማሩ ፀሐይም ሆነው የሚያማሩ ዝናብም ሆነው የሚያማሩ አጋጥማቸው አያውቅም ሰው። ፀሐይ ሲሆን አይ ፀሐይ ምናምን ይላል። ዝናብ ሲሆን ጭቃ ሆነ ምናምን የሚል ሰው። የተፈጠረ ነገር ሁሉ የሚያማርር ሰው ተሸናፊ አመለካከት ያለው ሰው። ተወዳዳሪ አመለካከት ያለው ሰው ደግሞ በህይወት ውስጥ የሚፈጠሩ ነገሮች ሁሉ ፈተና ሆኖ ነው የሚታዩት። እነዚህን ፈተናዎች በጽናት በቁርጠኝነት በብልሃትና በጥበብ መውጣት ከቻለ መልካም የሆነ ነገርን መፍጠር እንደሚችል ያስባል። ስለዚህ ሁሌ ይለፋል። ፈተናዎች ይመጣሉ። ፈተናዎችን ይጋፈጣል። ፈተናዎቹን ለማለፍ ያስባል። እራሱን መምራት የቻለና ስኬታማ አስተሳሰብን መፍጠር የቻለ ሰው ግን በህይወት ውስጥ የሚፈጠሩ ማናቸውንም ነገሮች እንደ መልካም እድል ነው የሚያያቸው። እራስን መምራት የሚለውንም ሐሳብ እኔ ሳነሳ እንድንሆን የምፈልገው እኔ እንድሆን የምፈልገው በተለይ የሚመጡ ነገሮችን ወደ መልካም እድልነት እንዴት ይቀየራቸው። ፀሐይ ሲሆን የፀሐዩን መልካምነት ማየት ዝናብም ሲሆን የዝናቡን መልካምነት ማለት። ጥሩ ኤግዛምፕል የሚሆን ነገር ልስጣችሁ። ኮቪድ በመምጣቱ ምክንያት ብዙ ድርጅቶች ተዘግተዋል። ብዙ ድርጅቶች ከስረዋል። ብዙ ድርጅቶች ሰራተኛ ቀንሰዋል። አይደለም? ኮቪድ ያዘው ሰው ብላሁን አልተመረመርንም ነው ለነገሩ የሚባል እንጂ ሁላችንንም ይዞናል። አይደለም? ግን በዛው ልክ ደግሞ ኮቪድ በመምጣቱ ምክንያት ሚሊየነር ቢሊየነር የሆኑ ሰዎች ሁሉ ኮቪድ እኮ አልተቀየረም። ችግሩ እኮ አልተቀየረም። አያችሁት? በውጭ የሚከናወነውን ነገር መቀየር አንችልም። ፀሐይ መሆኑን ዝናብ መሆኑን አየር ንብረት ለውጡን መቀየር አንችልም። መቀየርም እንችለው አለባበሳችንን። ስለዚህ ውጭ ያለውን ነገር መቀየር አንችልም። አየር ንብረቱን ማስተካከል አንችልም። አየር ንብረቱ ምንም ይሁን ምን መቀየርም እንችለው አለባበሳችንን። አሁን እኔ እንዲህ ዝንጥ ብዬ ዛሬ የህንድ ሀገር አክተር መስዬ ኃይለኛ ዶፍ ዝናብ ቢዘንብና ባማርር ይሆናል መቀየር አልችልም አይደል? ካፖርት የለበሰ ሰው ምን እንደው ጥርር ያለች ጠራራ ፀሐይ እናትና ልጅውና ብትወጣ ቢያማርር ፀሐይ ልጄ ግቢ ትላለች? መቀየርም እንችለው አለባበሳችን። በዛው ልክ በህይወታችን ውስጥ የሚመጡትን ፈተናዎች የሚመጡትን ቻሌንጆች ተግዳሮቶች መከራዎች ውጣውረዶች መቀየር አንችልም። በተሰባችን ውስጥ ያለውን ሁኔታ አገራችን ላይ የሚፈጠረውን የፖለቲካ በሉት የኢኮኖሚ በሉት ወዘተረፈ የማህበራዊ በሉት ነገር ዓለም ላይ እየተፈጠረ ያለውን ነገር መቀየር አንችልም። the only thing ልንቀይር የምንችለው ስለሱ ያለንን አረዳድ ስለሱ ያለንን አመለካከት ስለሱ ያለንን ግንዛቤ እሱን እንዴት እንጠቀምበት የሚለው ላይ ነው።
self leadership ራስን መምራት ማለት የሚፈጠረውን ማንኛውንም ውጫለውን ነገር እንዴት አድርጌ ሪአክት ላድርግለት ምክንያቱም ሳይንሱ የሚለው ህይወታችንን የምንኖረው 10% በእኛ ላይ በተፈጠሩ ነገሮች 90% ለነሱ በሚኖረን ግብረ መልስ ነው ግብረ መልሳችን ምንድነው ግብረ መልሳችንን ማስተካከል እንድንችል መዘጋጀት ያስፈልጋል አሁን ምን ላይ ነው ያለሁት ምን አልኩ አሁን ምን ላይ ነው ያለሁት የት መድረስ ፈልጋለሁ ምንስ መስራት አለብኝ ያንን ለማድረግ ስለዚህ ራሱን መምራት የሚያስብ ሰው ምን ማድረግ አለበት ካላችሁኝ ራስን ለመምራት ወይም የሰልፍ ሊደርሺፕ 3 ምሰሶዎችን ላውራችሁ እነዚህ 3 ምሰሶዎች የመጀመሪያው መረዳት ነው ራስን በሚገባ ማወቅ ራስን በሚገባ ማወቅ ሲባል ብዙ ሰው ንብረት ነው የሚቆጥረው ንብረት መቁጠር ማለት አይደለም ወይም የተፈጠሩ ሁኔታዎችን ማሰብ ማለት አይደለም እንዲቋ አግንቻለሁ የኤዱኬሽን ባክግራውንድ ምናምን ነው ብዙ ሰው የሚመጣለት ራስህ አሁን እስቲ አንዳንዴ ብስቲ እንደው ታስተውሱ ከሆነ ጆፕ ኢንተርቪው ምናምን ሰው ሲሄድ እንዴት ነው ራስህን ግለጽ ሲባል ምንድነው የሚለው ማይ ኔም ኢዝ ኢልና ከዛ እድሜ ይናገራል ቀጥሎ ምንድነው የሚያደርገው አይ ሃቭ ብሎ ነው የሚጀምረው የተባለው ግን ምንድነው ራስህን ነው ያለህን ቁጥር አይደለም የተባለው አይ ሃቭ ካላችሁ ያላችሁን ነው የምትቆጥሩት አይደለም እንዴ እንደው ሶፊ ቢኖር በደንብ እቺን ነገር ያብራራልን ነበር በእኔና በየኔ መካከል ልዩነት አለ አይደለ አሁን ለምሳሌ እኔ አለ ይሄ እኔ ነኝ እንዴ ይሄ እኮ የኔ ነው የኔ እጅ ነው ማለት አይደለም እንጂ እኔ ነው አለሁ እንዴ አለለውም አይደለም እኔ ማን ነኝ ይሄ ነው ትልቅ ጥያቄ እኔ ማን ነኝ ድሮ እቺን ጥያቄ ስንጠይቅ ታሳብዳለች ተዋት እንባል ነበር አይደል እሷ ጥያቄና የኦሾ መጽሐፍ ይቅርባችሁ ይሉን ነበር እኔ ማንነኝን መጠየቅ ያስፈልጋል ምክንያቱም እኔ ማንነኝን ካልተገነዘብኩ መሰረቴን ካላወቅኩት የምገነባውን ስኬት ምን ላይ ልዝገንባው አሸዋ ይሁን ረግረግ ይሁን አለት ድንጋይ ይኑሮ በምን አቃለው ምን ላይ ነው ህንጻ ሲገነባ ዝም ብሎ የተገኘው ቦታ ላይ ነው እንደሚተከለው ፋውንዴሽን እኮ ነው ይመረመራል አይደለም እንዴ ስለዚህ እኔ ማንነኝን በደንብ መገንዘብ ያስፈልጋል ወደ ውስጥ መመልከት እንደውም አንዳንድ ጊዜ ምን ይባላል መሰላችሁ በሰው ልጅና በዛፎች መካከል በጣም ያለው ትልቁ መመሳሰል ይሄ ነው ዛፎች አሁን ሁለት ህይወት ነው ያላቸው በሁለት ህይወት ይገለጣሉ አንድ ከመድር በላይ የሚታየው በግንዳቸው በቅጠላቸው በቅርንጫፋቸው በፍሬያቸው በአበባቸው የሚታየው ህይወት አለ ሁለተኛው ደግሞ አፈር ውስጥ ያለው ከመድር በታች ያለው በስራቸው የሚገለጸው ህይወት አለ የሰውም ልጅ በመግባሩ በሚያከናውናቸው ድርጊቶቹ በመስተጋብሩ የሚገለጥ ህይወት አለው ከዛ ደግሞ ባስተሳሰቡ ባመለካከቱ ውስጥ የሚገለጠው ህይወት አለ ሶ አሁን እኛ ራስን መምራት ስለም ብለን ስናወራ ውጭ ያለውን አይደለም መግባሩን ተግባሩን ማከናውኑን መፈጸሙን ንግግሩን መስተጋብሩን አይደለም እያወራን ያለነው ይልቁንስ ውስጥ ያለውን አስተሳሰብ ስሩ ውስጥ ያለውን ዛፎች ስሮቻቸው ትልቅ ሲሆን መቸለተም ያሬድ ይያለ ነበር አንድ ቪዲዮውን እያየሁ ነበር ስሮቻቸው በጣም ትልቅ ሲሆን ረጅም አመት ይኖራሉ ስሮቻቸው በጣም የጠነከረ ሲሆን በረሃብ ይሆን ቁርብ ይሆን ኃይለኛ ዝናብ ቢዘንብ ንፋሱ በጣም ኃይለኛ ሆኖ ንፋስ ምናም ቢኖር ነቅነቅ አይሉ ቅርንጫፎቻቸው ሊሰበር ይችላል ቅጠሎቻቸው ሊረግፉ ይችላሉ እንጂ የያዙትን አይነቅሩ እኛም አስተሳሰባችን አመለካከታችን የጠነከረ ከሆነ ውጭ ያለው ነገር የሚመጣውን ፈተና የመቋቋም አቅም ይኖረዋል ስለዚህ የስኬት ስራችንን ልንተክለው የሚገባው አስተሳሰባችን ላይ ነው ማለት ነው እኔ ማን ነኝ ብለን መጠየቅ ያለብን አስተሳሰቤ አመለካከቴ እንዴት ነው እንጂ ምግባሬ ሪሌሽንሺፕ ወይም ደግሞ መስተጋብሬ ንግግሬ ምናምን ይሄ ውጭ ያለው ነው ስለዚህ መስራት ምንፈልግ ከሆነ መስራት ያለብን የውሬት ነው ማለት ነው ወደ ውስጥ ነው የምንመለከተው ወደ ራስ ነው የምናየው ማለት ነው ሁለተኛው ይሄንን ከተረዳን በኋላ የምንፈልገውን ማወቅ ነው በመልት ይዟቸው ትችላላችሁ መረዳት ማወቅ ከዛ መስራት ነው ሁለተኛው ማወቅ ስንል የምንፈልገውን ማወቅ አሁንኛ ተቀላቅሎብናል በምንፈልገውና በሚያስፈልገን መካከል ያለውን ልዩነት አላስቀመጥንም
ባውንደሪ መስመር ልናበጅ ይገባል። ምንድነው የሚፈልገው? ምንድነውስ የሚያስፈልገኝ? አንዳንድ ጊዜ እኔ እንደውም እንደዚህ አይነት የፐርሰናል ዴቨሎፕመንት ስልጠናዎች ቢው ፐርሰናል ዴቨሎፕመንት ብለን በጥቅሉ እናያዘው ሞቲቬሽን ምናምን የምትሉት ነገር መሆን ካለበት በነፃ ነው መሆን ያለበት ብያምናለሁ። ዛሬ ያሬዱ ይሄንንም ዝግጅት በነፃ እንድትገቡ ስላደረገ ባካችሁ አንድ ያመስግኑት። ራይዛፖችን አንድ ያመስግኑት። ለመሰላችሁ ሰው የሚፈልገው ነገር ከሆነ ትከፍላላችሁ። ፕራይስ ታግ ቢኖረው ችግር የለውም አይደል? አሁን ዛሬ ኮሜዲ ከፈለጋችሁ አስቃችኋለሁ። እንጨት ቢልም ሳቁ ያው ከፍላችሁበት ነው የሚሆነው። ፖለቲካም ከሆነ ሮሮም ከሆነ ምንም የምትፈልጉት ነው። ለሚያስፈልጋችሁ ግን እንዴት ምን አይነት ዋጋ ይወጣለታል? በምንስ ተመን ይተመናል አይደል? በህይወታችንም ውስጥ የምንፈልገው አለ፣ የሚያስፈልገን አለ። የምንፈልገውን የሚያስፈልገን ቦታ የሚያስፈልገን ደግሞ የምንፈልገው ቦታ መፈለግ አያስፈልገንም። መስመር ልናበጅለት ይገባል። መለየት ያስፈልገናል። ምንድነው የምፈልገው? ምንድነው የሚያስፈልገኝ? ይሄን በደንብ መለየት ያስፈልጋል። በተለይ ከምፈልገው በላይ የሚያስፈልገኝ ላይ ትኩረት ማድረግ ያስፈልጋል። በዚህች ዓለም ላይ ኖሬ ሳልፍ አሻራዬን ጥዬ እንዳልፍለት የህይወቴ ጥሪ ፐርፐዜ ፓሽኔን እንድገነዘብና እንዳውቀው የሚያስፈልገኝ ምንድን ነው? ሪሶርሴ ምንድን ነው? ያንን ሪሶርስ እንዴት ነው ማገኘው? የጎደለኝን አጥንቻለሁ አይደለም እንዴ? ወደ ራሴ መለስ ብዬ ስፈትሽ ስላየው። ስለዚህ ያን ካረግም በኋላ ሶስተኛው መሰሶ መስራት ነው። 5 ደቂቃ 30 ደቂቃ ምናምን ተቆም ያለው አንተ ገና 5 ደቂቃ ይኮ ነው። ገና እኮ ራሴን አላስተዋወኩም። አውቃችሁኛል? ባይ ዘ ዌይ ሳሙኤል ባላለሁኝ ጓደኞቼ ሳሚ ነው የሚሉኝ። አሁን ስልጠናውን ጀምራለን። እሺ ጥሩ። ሶስተኛው መስራት ነው። መፈጸም፣ ማከናወን፣ መጀመር ያስፈልጋል። ለስኬታማነት ትልቁ ወሳኝ የሆነው ነጥብ መጀመር ነው። ብዙ ሰው በሐሳቡ በጣም ዓለምን የሚቀይር ቤተሰቡን የሚቀይር እሱን የሚቀይር ብዙ ሐሳብ አለው። ችግሩ አይጀምረውም። መጀመር ይፈልጋል። ለመጀመር መዘጋጀት አያስፈልገውም። ትሬኒንግ አድርጎ አማሙቆ ስትሬች አድርጎ ምናምን አይደለም። ዝም ብሎ መጀመር ነው የሚያስፈልገው። ከጀመሩ በኋላ ግን ከስህተቶች እየተማሩ ራስን አፕግሬድ ያደርጉ ያሻሻሉ። በፕሮግረስ መንገድ መሄድ ነው። ፕሮግረስ ያስፈልገናል። መሻሻል ከትላንት የተሻለ ማንነትን ዛሬ ከዛሬ የተሻለ ምንነትን ለነገ ለመገንባት የሚደረግ የህይወት ጉዞን ዛሬ አሁን ልንጀምረው ይገባል። ምክንያቱም ትክክሉ ዛሬ ነው። ትላንት አልፏል። ስለ ትላንት አሁን ምንም የለም። ብዙ ሰው ታስባችሁ ከሆነ የትላንት ነው ያመጣል። ትላንት እኮ እኔ እንዲያደርግ ነበር እንዲህ ነበርኩ እኮ የከሌ አባባ ልጅ ነበርኩ እኮ ያለም ይኖር ሰው አይቀጥማቸው ያቀም። ትላንትናውን ዛሬ ሰብስቦ ጎትቶ አምጥቶ ዛሬውን ያበላሻል። አንዳንድ ሰው ደግሞ የነገ ከፍተው እኔ እኮ ሳድግ ይላል። መቼ እንደሚያድግ እኔ እኮ እንዲህ ቢሆንልኝ እያለ የነገውን ጎትቶ አምጥቶ ዛሬውን ያበላሻል። ዛሬው ላይ ሽባ ይሆናል። መሆን ካለበት መፈጸም ካለብን ዛሬ አሁን መጀመር አለብን። ለምን? ትልቁ በህይወታችን ስጦታ ዛሬ ነው፣ አሁን ነው። ችግሩ ብዙ ሰው የሞት ታናሽ ወንድምን አሸንፎት እንቅልፍን አሸንፎት ይነሳና ለሞት የሚዳርግ በጣም ብዙ ነገር ሲያደርግ ነው የሚውለው። ስለዚህ ማከናውን ያለበት ነገርን ያከናውነ እንዳልሆነ ሲገነዘብ ምንድነው የሚያደርገው? በትላንትናው የዛሬ ስህተቱን ለመሸፈን በነገ ትልሙ በነገ ሐሳቡ ጥሩ እኮ ነው። ስለ ነገ ማሰብ ስለ ነገ መልካም ነገር ማመኘት እኮ መልካም ነው፣ ጥሩ ነው፣ ሸጋ ነው። ነገር ግን ምን ማድረግ ያስፈልጋል? መጀመር ያስፈልጋል። እደርስበታለሁ ብዬ አሁን ከዚህ እዛ መሄድ ብፈልግ ከመሄድ ፈልጋለሁ እያልኩኝ ሻመት ባወራ ፈቅቅ አለልም። የኤሊ እርምጃም ቢሆን አሁን መጀመር ያስፈልጋል። ዛሬ መጀመር ያስፈልጋል። ለምን መሰላችሁ? ፈረንጆቹ ምን ይላሉ? fail first fail often fail forward ይላሉ። ከወደቅ ቀድመህ ውደቅ፣ ደጋግመህ ውደቅ፣ ወደፊት ውደቅ። ወደፊት የሚወድቅ ሰው ወደፊት የሚራመድ ሰው ነው። ባለበት የቆመ ሰው መውደቅ አይችልም። ቢወድቅ ወደ ኋላ ነው የሚወድቀው።
ሶ ወደፊት መራመድ መጀመር ያስፈልገናል። ወደፊት መጓዝ ያስፈልገናል። ወደፊት መጓዝ ስንጀምር ነው ወደፊት መውደቅ ምን ጀምረው። በወደፊት መውደቅ ውስጥ ነው እየተማርን ምን ሄደው። ወደፊት መውደቅ ማለት ግን ከስተቱ መማር ማለት ነው። አሁን ምንድነው የጉዞ አቅጣጫችንን አስተካከለን፣ ያለንበትን አወቀን፣ የምንሄድበትን ተገነዘብን፣ መንገዳችንን እየገነባን ነው። በመንገዳችን ላይ ግን እንቅፋቶች ሲያጋጥሙን የመንገድ አቅጣጫችንን እንጂ መድረሻችንን አንቀይረው። አንዳንድ ጊዜ በዚህኛው መንገድ ልክ መንገድ ስንጀምር እንቅፋቶች የግድ ነው፣ ችግሮች የግድ ነው፣ ፈተናዎች የግድ ነው። እነሱ ናቸው እኛንም ይሰሩን። ሰው ስህተት ይሰራል፣ ስህተቱም ሰውን ይሰራዋል። ሰው ግን ስህተቱ እንዲሰራው ከፈለገ ከስህተቱ መማር አለበት። ስለዚህ በዚህ ጋር ይሄደ ክው ሲያረጋው አይ ይሄ ነው መንገድ አይደለም ይልና አቅጣጫ ነው የሚቀይረው። አቅጣጫ ምን ቀይር ከሆነ ባለህበት እርግጥ ነው፣ ባለህበት እርግጥ የትም አያደርሰንም። ወደፊት ፈቀቅ ማለት የሚፈልግ ሰው መውደቁን መቀበል አለበት። ከመውደቁ ግን መማርን መጀመር ያስፈልጋል። በጣም አጭር ጊዜ ነው ግን የሰጣችሁት። እሺ ትንሽ ነገር ልበል። በህይወታችን ውስጥ ጦርነት አለ። አሁን ሰልፍ ሊደርሺፕ ስላችሁ መሪነትን ብዙ ጊዜ ከጀነራሎች ጋር አይደለም እናገናኘው። የጀነራልም ይመስላል እኮ የለበስኩታ። ጦርነት አለ። ይሄ የጦርነት ፍልሚያ ደግሞ በሁለት ግዙፍ ትልልቅ ተኩላዎች መሃል የሚደረግ ጦርነት ነው። ይሄ ውጊያ በጣም ከባድ ውጊያ ነው። እነዚህ ሁለት ግዙፍ የሆኑ ተኩላዎቻችን ደግሞ ጉድ እና ኤቪል ይባላሉ። The good wolf and the evil. አሁን ይሄንን ጦርነት ማን እንዲያሸንፍ ትፈልጋላችሁ ነው ጥያቄ። So if you want to your good wolf to win, ምን ማድረግ አለባችሁ ነው የሚመጣው ቀጥሎ የሚመጣው ጥያቄ። አሁን እነዚህ ሁለት ጦርነቶች ውስጥ የምትሰጡት ግብአት እንደውም አንዳንድ ጊዜ ስቲቭ ሃርቪ እንደውም ምን ይላል በአምሯችን ውስጥ ሁለት ግዙፍ ትልልቅ ፋብሪካዎች አሉ። የነዚህ ሁለት ግዙፍ ትልልቅ ፋብሪካዎች ፕሬዝዳንት፣ ማናጀር፣ ሲኦ፣ ሊደር እኛ ነን ይላል። The good and the evil factory ሲሏቸዋል። ጧት ከእንቅልፋችሁ ስትነሱ የትኛውን ፋክተሪ ትዕዛዝ ታስጀምሩታላችሁ? ዛሬ ሲያቃዥኝ ነበር፣ የተረገመ ቀን፣ ደብሮኛል፣ አየር ንብረቱም ደስ አይልም፣ እጭ ተኝቶ መዋል ነው እንጂ ብላችሁ የጀመራችሁት ቀን ላይ የትኛውን ፋክተሪ እንዲጀምር እያደረጋችሁት ነው? ግን ምን ይሆናል? ለኢቭሉ ፊድ እያደረጋችሁ የጉዱ ዊን እንዲያደርግ ወይም የጉዱ አውትፑት እንዲሰጣችሁ መጠበቅ ተገቢ አይደለም። ሶ ሰልፍ ሊደርሺፕ ብለን ስናወራ ልናየው ልንገነዘበው የሚገባው ነገር ቆም ብለን ማየት ያለብን ነገር ለየትኛው ነው እየመገብኩ ያለሁት? ምንድን ነው እየመገብኩ ያለሁት? ሰላምን፣ ፍቅርን፣ ተስፋን፣ ትህትናን፣ ደግነትን፣ በጎነትን፣ መተሳሰብን፣ ቸርነትን፣ መትረፍረፍን ወይስ ቁጣን፣ ምቀኝነትን፣ ክፋትን፣ በቀልን፣ ስግብግብነትን፣ ለኔ ብቻ ውድድርን፣ የትኛውን ነው እየመገብን ያለ ነው? የት ነው ያለ ነው? ይህንን ነው መለየት የሚያስፈልገን። ራሳችንን መምራት ያስፈልገናል ስንል ኮንሺየስሊ ምን መገበውን እናቃለን፣ consciously የምናደርገውን እናቃለን። consciously ውጭ ያለውን ሳይሆን ውስጥ ያለውን እንዴት ማስተካከል እንዳለብን እንገነዘባለን። ውስጥ ያለውን ማስተካከል ባለብን ልክ፣ ውስጥ ያለውን መስራት ባለብን ልክ እስካስተካከልን ድረስ ቀደም እንዳልኳችሁ እንደ ዛፉ ነው። የዛፉን አንድ ታሪክ ልንገራችሁና ልወረድ። የሾላ ዛፍ ሰፊ ነው አይደለም? ቅርንጫፉ ግንዱም ትልቅ ነው አይደለም? አንድ የሾላ ዛፍ ችግኝ አምጥታችሁ እዚህ ማሰሮ ውስጥ በትተክሉት ውጭ መሬት ላይ እንደተተከለው ያድጋል? ለምን? ስሩ ስለሚገደብ። አሁን እኛ ሰልፍ ሊደርሺፕ ብለን ምናወራ ከሆነ ምናነሳውም ይሄን ነው። ያለንን አቅም፣ ችሎታችንን፣ ፖቴንሻላችንን በማሰሮ ውስጥ መገደብ የለብንም። ስራችንን፣ አስተሳሰብ አመለካከታችንን
ልንከፍተው ይገባል። ሮቢን ሻርማ ዘ 5 AM ክለብ በሚለው መጽሐፉ ላይ ዘ 4 ኳድራንትስ ብሎ የሚያስቀምጣቸዋል። መስራት መቀየር ካለብን ስራችን እንዲሰፋ ምንፈልግ ከሆነ የመጀመሪያው አስተሳሰባችን ላይ ልንሰራ ይገባል። አስተሳሰብ አመለካከታችን ላይ ፖዚቲቭ ይሆነ አውንታው ይሆነ አስተሳሰብና አመለካከት ሊኖረን ይገባል። ነገሮች ምን ይሁኑ ምን እኛ በቀናነት ልናያቸው ይገባል። የይታ ዓለምን የምናይበት የይታ መነጽራችንን ልናስተካክል ይገባል። ዓለምን የምናይበትን የይታ መነጽራችንን እስካላስተካክልን ድረስ መልካም ሆኖ የመጡት ነገሮች እንኳን በክፋት ነው እኛ ጋር ኢንተርፕሬት የሚደረጉት። ሶ ማይንድ ሴታችን ላይ መስራት ያስፈልገናል። አስተሳሰብ አመለካከታችን ላይ መስራት ያስፈልገናል። ዳስ ነምበር 1። ሁለተኛው ሃርት ሴታችን ይሏል። ስነ ባህሪያችን ላይ ልንሰራ ይገባል። እንኳን ደስ ያላችሁ ቅርብ ጊዜ ነው 8 ቢሊዮን ደርሰናል። የዓለሙን ሙሉ አተብለን እየተቀጠቀን ነው። ዓለም ላይ 8 ቢሊዮን ህዝብ አለ። ኢትዮጵያ ውስጥ 117 ሚሊዮን ህዝብ አለ። ብቻችንን አብሶሉት ቫልዩ ውስጥ ልንኖር አንችልም። ባንድም ሆነ በሌላ መንገድ ከሌሎች ጋር መገናኘታችን አይቀርም። በስራ በሉት፣ በንግድ በሉት፣ በፍቅር በሉት፣ በጠብም በሉት፣ በሆነ ነገር ብቻ ከሰዎች ጋር እንገናኛለን። ከሰዎች ጋር በሚኖርን መገናኘት ከሰዎች ጋር በሚኖርን መስተጋብር ውስጥ ደግሞ የኛ ባህሪ አንዳንድ ጊዜ ለኛ ብቻ ሳይሆን ለሌሎች ብቻ ሳይሆን ለራሳችን ራሱ አንዳንዴ ባህሪያችን አይመችም። ስለዚህ ባህሪያችንን ማየት ያስፈልጋል። ባህሪያችንን መስራት ያስፈልጋል። ባህሪያችንን ማስተካከል ያስፈልጋል። ምክንያቱም ለኛ የበራውን ለሌሎች እንዲበራ ምንፈልግ ከሆነ መቀጣጠል መቻል አለብን። ስኬት ለራስ ብቻ ሰርቶ ለራስ መሆን አይደለም፣ ለሌሎች መቀጣጠል መቻል ነው። ለኛ የበራውን ለሌሎች አሳልፎ መስጠት መቻል፣ በእኛ ብርሃን ወገግታ ለሌሎች መንገድ ማሳየት መቻል ነው። ያንን ማድረግ ስንችል ነው የስኬታማነታችን ኢምፓክት ሌሎች ላይ መድረስ ይችላል ነው ለውጥ የሚመጣው። ያን ለማድረግ ደግሞ ባህሪያችን ወሳኝነት አለው። ጥሩ ኤግዛምፕል ልስጣችሁ። ሃይ ስኩል ኤሌመንታሪ ትምህርት ቤት መለስ በሉ። በጣም ጎበዙ መምህር በባህሪው እንዴት ነው? መልካም ነበር? ይማታል አይደል? አጠገቡ ሰው አይደርስም፣ ግን ክፍል ውስጥ ጎበዝ ነው። በጣም ጎበዝ የሆነ የህክምና ዶክተር የሆነ መንግስት ሆስፒታል ብትሄዱ በሽተኛ በጣም አይደል? የሆነ ቦታ ስትሄዱ በጣም ጎበዝ የተባለ የሆነ ባለሙያ በጣም በባህሪው አይሆንም ወይ ጠጭ ወይ ምን አይደል? ሶ ባህሪ ማስተካከል ይፈልጋል። አስተሳሰብ ብቻ ስለተሰራ ጎበዝ ስለሆነን ብቻ የሆነ ነገር ስለቻለን ብቻ አይደለም፣ ባህሪም ይፈልጋል። ሁለት ሶስተኛው ቀድም አጥጸጋ ያሉት ነው። ሄልዝ ሴታችንም ላይ ልንሰራ ይገባል። ጤንነታችን ላይ ሄልዝ ሴታችን ላይ ጤንነታችን ላይ መስራት ይገባል ሲባል በአለም ቁጥር 1 ዋናው ማሸነፍ በህይወት መኖር ነው። ከዛ በኋላ ነው ሌላው በቀጥያ የሚመጣ ነገር ነው። ጧት እኛ ከእንቅልፋችን ስንነቃ ከ300,000 በላይ የሚሆኑ ሰዎች በተኙበት አይነሱ። ያችን እንኳን ትልቋን በህይወታችን ከዚህ በላይ ኩሌላ በረከት የለም። እጭ ብለን ነው የምንጀምረው አይደል? ደሞ ነጋ ባይነጋስ በዛው ቢወስደን እኮ ረረረ ቆይ ያልጨረስኩት ጉዳይ አለን ምን ልለው እኮ ይኖራል እኮ። ሶ ራስን መጠበቅ፣ በአካል ራስን መጠበቅ፣ መንፈስን ራስን መስራት ያስፈልጋል። በተለይ እንዲህ ሲባል ያው 6 ፓክ ምናምን መሆን ይቻላል፣ እንደኔም 1 ፓክ ማድረግ ይቻላል። ግን ጤናን መጠበቅ፣ የአካልንም የመንፈስንም ጤና መጠበቅ። አራተኛውና የመጨረሻው ደግሞ ሶል ሴት። አሁን ብዙ ጊዜ ስፒሪቹዋል ነገር ሲወራ ሰው ሃይማኖት ጋር ነው ወስዶ የሚሰካው። ኖ የኔንና የተፈጠሩን ግንኙነት በተለይ ደግሞ መስጠት ላይ ማተኮር፣ ምስጋና ላይ ማተኮር፣ ለተከለከልነውም ለተሰጠንም ማመስገን መቻል። ብዙዎቻችን ለተሰጠን ነገር ነው የምናመሰግነው። ልክ እንደ ቫት ደረሰኝ ነው የምንቆጥረው። ሲሰጠን ቆርጠን የምንሰጠው አድርገን ነው የምናስበው። ካልተሰጠን ለማመስገን ፍቃደኞች አይደለንም። የተከለከልነውንም ማመስገን ያስፈልጋል።
መልካም ለሆኑት ጓደኞቻችን መልካም ለሆኑት ቤተሰቦቻችን እንደምናመሰግነው ሁሉ ለዛ ረባሹ ወንድማችን ለዛች ቀሽቃዣ እህታችንን ማመስገን ያስፈልጋል። እኔ በህይወቴ ወንድም የለኝም ሁለት እህቶች ነው ያሉኝ። ዘመን ዓለሜን ወንድም ስለሌለኝ በስብ ከነከን ነበር የኖርኩት። እግዚአብሔር መስገን ሁለት ወንድ ልጆች ሰጥቶኛል እግዚአብሔርና አመሰግናለሁ። ሁሌ ወንድም እኮ ስለሌለኝ ሁሌ የሆነ ነገር ሲፈጠር በተለይ ሃይ ስኩል ምናምን ሆኜ አሁን ታላቅ ወንድም ቢኖረኝ ኖሮ አላለሁ ወንድም ቢኖረኝ ኖሮ አላለሁ። ለካ አንዳንዴ የሚከለከላል የሚሰጣል። ወንድም ሰጥቶኝ እህት ቢከለክለኝ ኖሮ ደግሞ እንደዛ አለ ነበር ማለት ነው። እህት ቢትኖረኝ ኖሮ እኮ አሁን ካልሲዮቼን ታጥብልኝ ነበር ል ነበር ማለት ነው። አያችሁ? ስለዚህ 5 ደቂቃ አጨምሩልኝ 5 ደቂቃ ታስጨምሩልኝም በጭብጨባ አመሰግናለሁ። ማለት በጣም በሩጫ ሆነ ምናልባት ሌላ ጊዜ በደንብ በተረጋጋረጅም ሰዓት ይጄ እንተነ ለዋለሁኝ በያስባለሁኝ። ራስን የመምራት ክህሎቶች አሉ። ክህሎቶች ሊኖሩን ይገባል። በእውቀት በጥበብ ነው መመራት ያለብን። ብዙ ሰው የሚረሳው አንድ ነገር መንጃ ፍቃድ ቀደም ነቀምት ይደው በስንት ይሁን እሺ እኛ እንኳን ያው አስራ ምናምን ከፍለን ቤታችን እየመጣልን ብዙ ሰው መንጃ መኪና ለመንዳት ለመንጃ ፍቃድ ከፍሎ ይማራል አይደለም እንዴ? እራሱን ለመምራት ግን ለመማር ፍቃደኛ አይደለም። እራሱን ለመምራት መኪና ጉዝ የሆነ ነገር ለመምራት ከፍሎ እኮ ይማራል። ይፈተናል፣ ይወድቃል። ችካል ጣልክ ይባላል፣ ካሜራው አይሰራም ይባላል፣ ገንዘብ ይከፍላል። እራሱን ለመምራት ግን መማር የለበትም ወይ? አይደለም እንዴ? በተለይ ከተላላቆቻችን መማር ምን ይባላል መሰላችሁ? ብልጥ ሰው ከራሱ ስህተት ይማራል። ብልህ ሰው ከሌሎች ሰዎች ይማራል። ግዴለም እሽተውት የሌሎች ስህተት ግዴለም እሽ ከተልልቆቹ ምናምን አንማር። ከራስ ስህተት ለመማር ምን ያህል ዝግጁዎች ነን? ከትላንት ስህተቶቻችን፣ ከትላንት ውድቀቶቻችን፣ ከትላንት ጥፋቶቻችን መማር ስንጀምር ነው በህይወታችን ውስጥ ለውጥ ማየት የምንጀምረው። ስለዚህ የመጀመሪያው መሆን ያለበት መማር። ቀጥሎ ደግሞ ራስን ሞቲቬት ማድረግ። ሞቲቬሽን ውጭ መፈለግ አያስፈልግም። የሚጮሁ ሰዎችን መጠበቅ የለባችሁ። እንደኔና የኔና አይነት መሰሎች እንዲጮሁባችሁ አጠብቁ ሞቲቬት ለመደረግ። ሞቲቬሽን ከውስጥ ነው የሚመጣው። መነቃቃት መነሳሳት የሚፈልግ ሰው ውስጡ ነው ያንን መፈለግ ያለበት። የስኬታማነት ብርሃናችንን እሳታችንን መጫር ካለብን ምንጭረው ራሳችን ጋር እንጂ ከሰው አይደለም የምንበደረው። ከሰው የሚመጣ ነገር አርቲፊሻል ነው፣ ጂኤም ነው። ኦርጋኒኩ ውስጥ ነው ያለው። እንደ እንቁላሉ ከውስጥ መሰበር መቻል የሚፈለገው። ለዛ ነው ሞቲቬት መደረግ ካለብን መፈለግ ያለብን ውስጥ ነው። ምክንያቱም ውጭ ከሌሎች ጩኸት ከሌሎች ጭብጨባ የሌሎች አድናቆት የሌሎች እንዲሆነ እንዲያሆነ ሚሉን ከሆነ አይዘልቅም። የትንሽ ጊዜ ነው፣ የኢመንት ነው። እሱ የጠፋ ቀን ልንቆም ነው። ወደፊት መሮጥ ካለብን ልንሮጥ የሚገባው ከራሳችን ቀድመን ነው። የንስሩን ታሪክ ታውቃላችሁ። ንስር ከናሞራ ጋር አይደለም የሚታገለው፣ ከነቁራ ከነበቀቀን ጋር አይደለም። እንደው ምን ይባላል እንዳባባሉ፣ በህይወትህ እንደ በቀቀን አትሁን ይባል። በቀቀን እንደኔ ወረኛ ነው፣ የሰው አፍ ያውቃል፣ ግን ስራ የለም። ንስር አያወራም፣ ከፍ ብሎ ይበራል። ከፍ ብሎ ሲበር ግን እነበቀቀንን ለመብለጥ ቢሆን ከነበቀቀን 1 ሜትር ከፍ ብሎ በሩ ይቆም ነበር። የሰማያት ሰማያት ጥግ ድረስ ግን ከፍ ብሎ የሚበራው ከራሱ ስለሚፎካከር ነው። ሞቲቬሽናችሁን መፈለግ ያለባችሁ ከራሳችሁ በመታደርጉት ፉክክር ነው። ትላንትናችሁን በልጣችሁ ለመገኘት ትላንትናችሁን አሸንፋችሁ ፉክክር የለም ማለት አይደለም። ተፎካከሩ። መፎካከር ካለባችሁ ግን ከራሳችሁ ተፎካከሩ፣ ከትላንታችሁ ተፎካከሩ። ሌላው ስትሬች ማድረግን መልመድ ያስፈልጋል። ከ
ከኮንፈርት ዞን መውጣት ሊሚቴሽኖቻችንን ማለፍ መድፈር ያስፈልገናል። ፍርሃቶቻችንን መጋፈጥ ውድቀት እንዳለ ያወቅን ወደዛ መግባት ያስፈልገናል። በማዕበሉ ውስጥ በወጀቡ ውስጥ በበረሃ ውስጥ ደፍረን ማለፍ እስካልቻልን ድረስ ከሱ ባሻገር ያለውን ስኬት ማየት አንችልም። ምን ጊዜም ቢሆን ስኬት ያለው ከማዕበሉ ባሻገር ነው። ስኬት ያለው ከተራራው ማዶ ነው። ስኬት ያለው ከበረሃው በኋላ ነው። እሱን ማቋረጥ ያስፈልጋል። በዛ ውስጥ ደግሞ መጽናት ያስፈልጋል። ሶ ራሱን ሰልፍ ሊድ ማድረግ የሚፈልግ ሰው ጽናትን መማር አለበት። ቁርጠኝነቱ እንዳለ ዛሬ መጀመሩ እንዳለ ደግሞ በዛሬው ውስጥ ተስፋ አስቆራጭ ሆኑ ብዙ የሚጠዘጥዙ ፈተናዎች ሲመጡ በነዛ ፈተናዎች ውስጥ መጽናት መቻል አለበት። እርግጠኛ ነኝ አቶ ጸጋሁን መለስ ብለን የቢዝነስ ታሪካቸውን ብንሰማ ብዙ ተስፋ የሚያስቆርጡ ብዙ የሚያከስሩ ብዙ ታሪኮች ነበሯቸው። አቶ ጸጋ ምን ይላሉ? ኪሳራ ማለት ገንዘብ ማጣት አይደለም፣ ተስፋ መቁረጥ ነው ይላል። መወሰንም ደግሞ መረሳት የለበትም። አሁን ይሄን ሁሉ ስናወራ ደስ ይላል አይደል? ግን መወሰን ያስፈልጋል። መቼ? አሁን። የወሎ ምርቃት መቼ ይሁን ሲባል አሁን ይላል። አሁን መወሰን ያስፈልጋል። መወሰን ግን በውር ድንብር የሚወሰን ውሳኔ አይደለም። የመወሰን የመህጎችን ልናውቃቸው ይገባል። መጠየቅ አለብን፣ መመርመር አለብን፣ መፈተሽ አለብን፣ መመዘን አለብን፣ መረዳት አለብን፣ መገንዘብ አለብን፣ ማወቅ አለብን። ምንድነው ማን ነው የሚለውን ግን ደግሞ በጣም ኦቨር ኢንፎርሜሽንም አያስፈልግም። ማገናዘብ፣ ማወዳደር፣ መፈተሽ ያስፈልገናል። መመዘን ያስፈልገናል። ምርጫዎቻችንን ማየት ያስፈልገናል። ኦልተርኔቲቮቹ ምንድናቸው? ከዛ ካሉት ኦልተርኔቲቮች የተሻለውን the best የምንለውን ባለን መረዳት ዛሬ ላይ ባለን መረዳት ዛሬ ላይ ባለን አንደርስታንዲንግ ዛሬ ላይ ባለን እውቀትና ክህሎት እንወስናለን፣ እንመርጣለን። ነገ ላይ እኮ ባለን አረዳድ የዛሬው ውሳኔያችን ትክክል ላይሆን ይችላል። ኢትስ ኦኬ። መለስ ብለን መጸጸት መለስ ብለን ሪግሬት ማድረግ ሳይሆን ለምንድን ነው ብሎ መጠየቅና ሲመን ሲንክ ሌላኛው ያልነገርኳችሁ መጽሐፍ ሲመን ሲንክ ስታርትስ ዋይ የሚለው መጽሐፍ በተለይ ለምን ብሎ መጠየቅን መልመድ ያስፈልጋል። በወደቃችሁም አልጋ በአልጋ የሆነ መንገድን በመትሄዱበት ወቅት ለምን ብሎ መጠየቅ ያስፈልጋል። ለምን ብሎ የሚጠይቅ ሰው ራሱን መምራት ጀምሯል ማለት ነው። ስለዚህ እንደው ወሬ አላብዛ ይብቃኝ እና አንድ የቤት ስራ ለእናንተ እንድትወስዱ የምፈልገው ነገር ለምን ብላችሁ ጠይቁ። አሁን ያላችሁ ነገሮችን የመረዳት የአንደርስታንዲንግ ላይ ብላችሁ እንዲህ ለምን ሆነ አልናሁን ያላችሁበት የኑሮ ስታንዳርድ ላይ ለምን ኖራችሁ? ይሄ ጥያቄ ውጭ መጠይቁት አይደለም፣ ራሳችሁን መጠይቁት ነው። ለምን ብላችሁ ጠይቁ። ለምን ኢትዮጵያዊ ሆናችሁ? ለምን አሁን ያላችሁበት አረዳድ? ለምን ዛሬ እዚህ መጣችሁ? ለምን እስካሁን ቆያችሁ? ለምን የሚለው ጥያቄ ጥያቄም ነው መልስም ነው። ለምን ብላችሁ ጠይቁ። ለምናችሁን ራሳችሁን መርታችሁ ፈልጉ። አመሰግናለሁ።